በርካቶች ያላወቁት ተአምረኛ መድኃኒት ተገኝቷል። ይህን ለመከታተል ሰብስክራይብ ማድረግ እንዳትረሱ። ይህ ተአምረኛው አትክልት እንግዲህ ብዙ ጊዜ ሴቶች በጣም በፎራፎር ወይም በፀጉር መነቃቀል፣ ማጠር በዚህ በጣም ይሰቃያሉ እና ከዛ ቀውስ ወይም ከዛ ችግር ሊፈውሳቸው የሚችል መድኃኒት ነው። እሱ እንግዲህ ኦሊቬራ ጄል ወይም ደግሞ እሬት በሚባል የሚታወቀው ነው። ፀጉርን በማፋፋት ከፎራፎር በማላቀቅ ከተለያዩ ነገሮች በመፈወስ ተአምረኛነቱ በቅርብ የተረጋገጠ መድኃኒት ነው። ይህን ቪዲዮ እስከ መጨረሻው እዩት። መፍትሄው እጆት ላይ ነው። በአጠቃላይ እሬቱ ፎራፎርን ለማስለቀቅ፣ ለፀጉር እድገት፣ ለፀጉር ጥንካሬ፣ ለፀጉር ማፋፋት፣ ለራስ ቆዳ እድገት፣ ለሚበጣጠስ ፀጉር ለዚህ ከሌላ ነገሮች ጋር በመቀላቀል ይሆናል ማለት ነው። ከዚህ በፊት እኔ ተጠቅሜዋለሁና ጥሩ መፍትሄ ነው ያለው። ሁለት አይነት የሆኑ እሬቶች ነው ያሉ። ይሄ የምታዩት ወንድ እሬት ነው ወይም ደግሞ ሸዋማ እሬት በመባል ይታወቃል። እቺ የምታዩት ደግሞ ሴት እሬት ነች። ለፀጉር የሚያገለግለው ለፀጉር እድገት የሚያገለግለው ወይም ደግሞ ለፎራፎር የሚያገለግለው ሁለቱም ነው ማለት ነው። እሺ ስለዚህ አሁን እንግዲህ እቺ ውስጧ የምታያችሁ ፓርት አለች አይደል? እቺ ነች በጣም ዋነኛዋና ለፀጉር እድገትም ሆነ ለፎራፎር የምታገለግለን በጣም ብዙ ጥቅም አለው ባይዘው። ስለዚህ ይሄን እንዴት እንደምንጠቀም ላሳያችሁ። መጀመሪያ ፒል እናደርጋለን ማለት እንልጣለን። እቺን በትንሹ ማለት ነው። እዚህም እንደገና በትንሹ እንልጣለን። በቃ ለማሳየት ስለሆነች እቺ ትበቃለች። ኦኬ እቺ ነች። አሁን እቺ እንደምንም ማለት በስሱ ነው መላጥ ያለብን። በስሱ እንልጣታለን። እንግዲህ ሁለት አይነት አጠቃቀም ነው የምንጠቀመው። አንደኛው ይሄን በመላጥ በስነ ስርዓት መቀባት እና ሌላኛው ደግሞ ይሄን ይመስላል ስንልጣው። አሁን ዳይሬክትሊ ይሄን ከራስ መቀባት፣ አለዛም ደግሞ የሆነ ዳርክ ስፖት ካለባቸው ሌላ ነገር ጋር ቀላቅለን እንቀባለን። ግን ፍሬሹን ከፈለግ ነው ይሄን ዳይሬክትሊ ከፀጉራችን መቀባት እንችላለን። ከፀጉራችን ዳይሬክትሊ ማለት ነው። አለዛ ደግሞ ለፊታችንም ጋር መቀባት እንችላለን። ካልሆነ ግን ለሌላ ነገር የምንጠቀመው ከሆነ ጀስት በሌላ ይሄ እንዴት ነገር ፈልገን ከዚህ ጋር እንትን ጀስት በማሸት ውስጧን ፈሳሿን ብቻ ማግኘት እንችላለን። ፈሳሿን የምላችሁ ወይም ደግሞ በቢላ ከታርጌ ላውጣው። በቢላ ከሲደረግ ማለት ነው። ወይም ያለው ውስጠኛው ፓርት እቺ ትመስላለች። አሁን እቺን ከሌላ ጋር በመቀላቀል ለምሳሌ ለፎራፎር ነው ዋናው ቪዲዮ የሰራሁት እና የሰበሰብነውን እሬት ከአንድ ማንካ የሎሚ ጁስ ጋር በመቀላቀል ሚክስ አድርገን ፀጉራችን እንቀባዋለን፣ ማሳጅ እናደርገዋለን። ከ15 እስከ 30 ደቂቃ ይቆይና ከዛ ለብ ባለ ውሃ ፀጉራችን መታጠብ። እንደገና ደግሞ ለተጎዳ ፀጉር 3 ማንካ ኮኮናት ኦይልን ከ3 ማንካ ኦፍ ኦሊቬራ ጄል ጋር በመቀላቀል ወይም እሬት ጋር በመቀላቀል ይሄንም በዛኛው አቀባብ ዘዴ መጠቀም ነው። እንደዛ ብናደርግበት ሰዓት ጥሩ መፍትሄ ይኖረዋል። እንደገና ደግሞ ፀጉራችን እንዲያድግ ከፈለግን ደግሞ ሁለት አይነት ሜተድ ነው የምነግራችሁ። አንደኛው 1 ቴብል ስፑን ኦፍ እሬት ከ1 ካፕ ሽንኩርት ጭማቂ ጋር በመቀላቀል እሱንም እንዲሁ መቀባት ነው ከ1 ሰዓት እስከ ግማሽ ሰዓት አካባቢ ቆይታችሁ ማለት ነው። ሁለተኛው ደግሞ 2 ቴብል ስፑን ኦፍ እሬት ከ3 ቴብል ስፑን ኦሊቫ ኦይል ጋር በመቀላቀል እሱንም ደግሞ እንዲሁ ለ30 ደቂቃ መቆየት ነው። ይሄን ቪዲዮ ከተጠቀማችሁ በአጭር ጊዜ ውስጥ ፀጉራችሁ ጥሩ መፍትሄ ያመጣላችኋል። ይሄን አይነትና ተመሳሳይ ቪዲዮ እንዲደርሳችሁ ሰብስክራይብ አድርጉ፣ የደወሏን ምልክትም ተጫኑ። ሳምንታችሁ የተባረከ ይሁን። ሰላማችሁ